ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ የትምህርት ቪዲዮ እየላችሁ የቀረብኩት ለ2014-2015 ዓመተ ምህረት ለምትፈተኑ ወይም ተፈታኞች ኬሚስትሪ ሞዴል ኤግዛም አንሰር ከግሬድ 9 እስከ ግሬድ 12 ያጠቃለለ ማለት ነው። ክፍል 2ን ይዤላችሁ ቀርብ ያለው ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ። ወደ መጀመሪያው ጥያቄ ስንገባ question 41 the strength of styrene butadiene rubber polymer is improved by dash process ነው የሚለን። ይህ ማለት ናቹራል ፖሊመርን ከሆኑት መካከል አንደኛው ስታይረን ቡታዳይን ረበር ነው ወይንም የተፈጥሮ የመኪናው ጎማ ብለን የምንጠራው ማለት ነው። የሱን ስትሬንግዝ ከፍ የምናደርገው ቮልካናይዜሽን ፕሮሰስ በመጠቀም ስትሬንግዙን ኢምፕሩቭ እናደርጋለን ማለት ነው። ኤ ኮንደንሴሽን፣ ቢ ሂቲንግ፣ ሲ ቮልካናይዜሽን፣ ዲ ኢቫፖሬሽን። ሶ ዘ አንሰር ኢዝ ሲ። ቮልካናይዜሽን ብለን የምንጠራው ሰልፈር ኢንሰርት በማድረግ ሊንኬጅ ፎርም እንዲያደርግ ይሆናል ማለት ነው። መጽሐፋቸው ሪፈር አድርጉት። ዋናው ነገር ግን ናቹራል ፖሊመርን ከሆኑት መካከል ናቹራል ረበርን ማለት ነው ወደ አርቲፊሻልነቱ ሳንቀይረው ግን ስትሬንግዙን ከፍ የምናደርግበት ፕሮሰስ by using sulfur vulcanization ብለን እንጠራዋለን ማለት ነው። question 42 which one of the following is not characteristics of what thermosetting polymer ነው። thermosetting polymer ብለን የምንጠራቸው ካሁን በፊት አንድ ጥያቄ ያሳይቻችኋለሁ ማለት ነው። መጀመሪያው ፓርት ላይ መመልከት ትችላላችሁ። a they are cross linked structure ናቸው። ትክክል ነው። ሌላኛው ቢ they are strong and brittle yes ጠንካራ ናቸው። and also what ተሰባሪ ናቸው ወይም ነን ፕላስቲክ ማነው ነን ኢላስቲክ ናቸው። ኢላስቲክ የሆኑ ነገሮች አይደሉም። ሲ they are remolded again ይሄኛው ቴርሞሴቲንግ ፕላስቲክ ሳይሆን ቴርሞፕላስቲክ ናቸው። ሲ ላይ ያለው ባህሪና መልሱ ሲ ነው ማለት ነው። question 43 which of the following process is suitable for converting atmospheric nitrogen to nitrogen containing compound ይህ ማለት ናይትሮጅን ፊክሴሽን ማለት ነው። ስለዚህ ይሄን ፕሮሰስ የምንጠቀመው በላይቲንግ ነው ይለናል። ቢ ናይትሪፋይንግ ባክቴሪያ፣ ሲ ሀበር ፕሮሰስ፣ ዲ ኮንታክት ፕሮሰስ። ሀበር ፕሮሰስ እና ኮንታክት ፕሮሰስ ሁለቱ ሀበር ፕሮሰስ አሞኒያ የምናመርትበት ፕሮሰስ ነው። ኮንታክት ፕሮሰስ ደግሞ ሰልፈሪክ አሲድን የምናመርትበት ፕሮሰስ ነው። ላይቲንግ ያው ለብዙ ነገር ስለሚያገለግል ዋናው ነገር ግን ናይትሮጅንን ወደ ናይትሮጅን ኮምፓውንድ አሞኒያ ኤንድ ናይትሬት የምንቀይርበት መንገድ አለ ማለት ነው። ስለዚህ ናይትሪፋይንግ ባክቴሪያ አንደኛው ምንድነው ማለት ነው ሜትር ነው ማለት ነው። ስለዚህ መልሱ ቢ ነው። question number 44 which one of the following is used to reduce tungsten oxide to tungsten metal ስለዚህ ይሄን ደግሞ ታንግስተን ኦክሳይድ ወደ ታንግስተን ሜታል ሬዲዩስድ የምናደርግበት ሰብስታንስ ሃይድሮጂን ጋዝ ነው ማለት ነው። ኤ ካርበን፣ ቢ ዋተር፣ ሲ ሃይድሮጂን፣ ዲ ሰልፈር። ሶ ዘ አንሰር ኢዝ ሃይድሮጂን። ይሄን አይነት ነገር ነው ማለት ነው። ሌላኛው question 45 which one of the following method of concentrating the ore is differ from the other by what its property እንግዲህ ኦርን ኮንሰንትሬቲንግ ከምናደርግባቸው መንገዶች መካከል ሰፋ ያሉ ሜቶዶች አሉ እና ልዩ የሆኑን አውጡ ነው የተባልነው። ኤ ሊቺንግ፣ ቢ ማግኔቲክ ሰፓሬሽን፣ ሲ አማልጋማይዜሽን፣ ዲ ፍሮዝ ፍሎቴሽን። ይሄንነቹን እንመልከት። ለምሳሌ ቢ ላይ ያለው ማግኔቲክ ሰፓሬሽን ብለን የምንጠራው ማግኔቲክ ማቴሪያል ከናን ማግኔቲክ ማቴሪያል by using magnet separate የምናደርግበት መንገድ ነው። this process is physical process። amalgamation ብለን የምንጠራው is a formation of solution by using what mercury and other metal ማለት ነው። ፊዚካል ፕሮሰስ ነው ማለት ነው። ሶሉሽን ፎርሜሽን ነው። አማልጋማይዜሽን ብለን የጠራነው ሶሉሽን ፎርሜሽን ነው። ሜርኩሪ ኤንድ አዘር ሜታል ሚክስቸር አማልጋማይዜሽን ብለን እንጠራዋለን። ዲ ፍሮዝ ፍሎቴሽን ይሄኛው ደግሞ ኦይልን በመጠቀም አንደኛው ፍሎት ያደርጋል፣ ሌላኛው ደግሞ
ሰስፔንድድ እንዲሆን እናደርገዋለን ማለት ነው። እና ይሄኛው ፊዚካል ፕሮሰስ ነው። ሶ ዘ አንሰር ኢዝ ሊቺንግ ነው። ሊቺንግ በምንጠራው ምንድን ነው? ሪሙቪንግ ኦፍ undesirable ማቴሪያል ፍሮም ዋት ኦር ኦፍ ሜታል ባይ ዩዚንግ ፕሮፐር ሶልቨንት ላይክ ሶዲየም ሃይድሮክሳይድ ማለት ነው። ለምሳሌ አልሙኒየም ኦክሳይድን ከሌላ undesirable ከሆነ ወይም ቆሻሻ ከሚባለው ነገር ላይ ለመለየት የምንጠቀመው ሶዲየም ሃይድሮክሳይድን እንደ ሶልቨንት ነው እና ኢትስ ኬሚካል ፕሮሰስ ነው። ይሄ ሪአክሽን ቢትዊን ኦር ኦፍ ሜታል ኤንድ ላይክ ሶዲየም ሃይድሮክሳይድ ሶልቨንት ማለት ነው እና መልሱ ኤ ነው ማለት ነው። Question 46. The breaking down of what radioactive atom with a common types of radioactive emission is the breaking down of radioactive atom with a common types of radioactive emission is radioactive emission which የሚባሉት like alpha particle, beta particle እና gamma ray እነዚህኞቹ ምን ተብሎ ይጠራሉ ነው የሚለን ዲኬ ናቸው። ሬዲዮ አክቲቭ ዲኬ ብለን እንጠራቸዋለን ማለት ነው። ኤ ሬዲዮ አክቲቭ ኤሌመንት እዚህ ላይ ሬዲዮ አክቲቭ አተም ብሬኪንግ ዳውን የሚያደርግበት ፕሮሰስ ስላለን ይሄኛው ማለት ሬዲዮ አክቲቭ አተም ብለን እንጠራቸው ኤሌመንቶቹ ናቸው። ግን ብሬኪንግ ዳውን ፕሮሰሱ ደግሞ የሚያሳየን በኢሚሽን መልክ ሪሊዝ የሚደረገው ኢን ተርምስ ኦፍ አልፋ ፓርቲክል ኤንድ ቤታ ፓርቲክል ወይም ጋማ ሬይ መልክ ሬዲዮ አክቲቭ ዲኬ ብለን እንጠራቸዋለን ማለት ነው። አይሶቶፕ አይደለም። ዲ እነዚህኞቹ መልስ ሊሆናቸውም ሰው መልሱ ሲ ነው ማለት ነው። Question 47. Which one of the following covalent molecule is polar? ኮቫለንት ሞሌኪል ነው ፖላር ነው። ስለዚህ ስለ ፖላሪቲ ሰፋ ያሉ ቪዲዮዎችን ሰርቻለሁ ገብታችሁ ማየት ትችላላችሁ። ኤ ካርቦን ዳይኦክሳይድ ነን ፖላር ነው። ኢኳል ሼሪንግ ኦፍ ኤሌክትሮን ቢትዊን ሰራውንዲንግ አተም ላይ ወይንም ከሴንትራል አተሙ ጋር ያለው የኤሌክትሮን ክፍፍሉ ኢኳል የሆነ ነው። ስለዚህ ነን ፖላር ነው። ሲ ሚቴን ይሄም ተመሳሳይ ነው ማለት ነው። ቢ አሞኒያ it is polar substance because ammonia contains lone pair on the central atom ማለት ነው። and also it is hydrogen bond ነው የያዘው። በዚህ ምክንያት it is polar ወይም unequal distribution of electron አለው እና መልሱ ቢ ነው። እነዚህ ሌሎቹ ነን ፖላሮች ናቸው ማለት ነው። question 48. the bond formed when one atom contributes a pair of electron for sharing is አንደኛው አተም ጥንድ የሆነ ኤሌክትሮን ለሼሪንግ የሚጠቀም ከሆነ ኮኦርዲኔት ኮቫለንት ቦንድ ብለን እንጠራዋለን። ኤ ሃይድሮጅን ቦንድ፣ ቢ ዴቲቭ ቦንድ ወይንም ኮኦርዲኔት ኮቫለንት ቦንድ ብለን እንጠራዋለን ማለት ነው። ዲ ኮቫለንት ቦንድ እና መልሳችን ቢ ነው ማለት ነው። question 49. in which of the following do hydrogen bonding occur ነው የሚለን። ሃይድሮጅን ቦንድ የሚከሰተው ብዙ ጊዜ ሃይድሮጅን reactive with highly electronegative element like fluorine, oxygen and nitrogen. so hydrogen binded with ፎን ማለት ነው። ሃይድሮጅን ከፎን ጋር ወይም ፍሎሪን፣ ኦክሲጅን፣ ናይትሮጅን ጋር ተጣብሮ ካገኘ ነው ሃይድሮጅን ቦንድ ሞሌኪል ፎርም ያደርጋሉ ማለት ነው። ስለዚህ እንደምታዩት ሃይድሮጅን ከኦክሲጅን ጋር ስለሚኖረው ሃይድሮጅን ቦንድ አለው። ኢትስ ካርቦክሲሊክ አሲድ ነው። ይሄኛው ደግሞ ናይትሪክ አሲድ ነው። ፎርም ማድረጋችን ምንም ሃይድሮጅን ከናይትሮጅን አይደለም አታች የሚሆነው እዚህ ላይ እና በሞሌኪል ደረጃ ናይትሪክ አሲድ ሃይድሮጅን ቦንድ ፎርም አያደርግም ማለት ነው። ናይትሪክ አሲድ ቲዝ ስትሮንግ አሲድ በወተር ዲዞልቭ በምታደርጉበት ጊዜ ምንድነው ፎርም የሚያደርግላችሁ 100% ናይትሬት አዮን ኤንድ ሃይድሮጅን ፕላስ አዮን ነው። ስለዚህ ኢን ሶሉሽን ፎርም ወይንም ናይትሪክ አሲድ ለመባል ግዴታ ሶሉሽን ውስጥ ነው መሆን ያለበት። ስለዚህ ይሄ ናይትሬት አዮን ለብቻው ነው የሚኖረው። ናይትሬት አዮን ለብቻው ነው ስፕሊት ነው የሚኖረው። ሃይድሮጅን ፕላስ አዮን ለብቻው ነው የሚኖረው ማለት ነው። በዚህ ምክንያት there is no formation of hydrogen bond in nitric acid ግን ስትመለከቱት HNO3 ስታዩት ሃይድሮጅን ከናይትሮጅን የታሰረ ነው የሚመስለን ግን እንደዚህ አይደለም። ናይትሪክ አሲድ ባይ ዘ ወይ ፎርም የተደረገው ከምንድነው ዳይናይትሮጅን ፔንታ ኦክሳይድ ዲዞልቭ ዊዝ ዋተር ፎርማስ ዋት ናይትሪክ አሲድ ነው። ስለዚህ ይሄን ዳይናይትሮጅን ፔንታኦክሳይድ በወተር ዲዞልቭ ስታደርጉ የተፈጠረው አኳይ ሶሉሽን ኦፍ ዋት ናይትሪክ አሲድ ነው። አኳይ ሶሉሽን ኦፍ ናይትሪክ አሲድ ማለት ደግሞ ሲኖር እንዴት ነው ማለት ነው በናይትሬት ማይነስ እና በሃይድሮጅን ፕላስ አዮን ፎርም ነው። ስለዚህ ስፕሊትድ ሆኖ ነው እና በዛ ምክንያት ሃይድሮጅን ቦንድ የለውም ናይትሪክ አሲድ። Okay, for equation number 53 to question number 55, use the following information. The following results were obtained from the reaction
2 mole of W react with 3 mole of X plus what? Y give us what? Product Z. Given experimental trial 1, 2, 3 and 4 እንደነዚህ አይነት ቫልዩ ተሰጥቷቸዋል። ለምሳሌ ኮንሰንትሬሽን ኦፍ W ኢኒሻል ኮንሰንትሬሽኑ በመጀመሪያ ትራያሉ 0.001 0.002 እነዚህ ጊቭኖች አሏቸው ማለት ነው። ኮንሰንትሬሽን ኦፍ ኤክስም የሪያክታንቱ ብቻ ማለት ነው። ኤንድ ዋይም ተሰጥቷቸዋል። እንደ ሶ ሬት ኦፍ ፕሮዳክሽን ፕሮዳክት ዚ ይሄኛው ተሰጥቶና ማለት ሬት ኮንስታንቶቹ እነዚህ ተሰጥቶና ማለት ነው። ሬት ቫልዩ ማለት ነው። ለያንዳንዱ ትራያል የተለያየ ሬት ቫልዩ ተሰጥቷቸዋል እና ጥያቄው እንደሚለን what is order with respect to W ነው። በደብል ላይ ያለው order of reaction ማየት ነው መቻል ያለብን። ስለዚህ እሱን ለመስራት order with respect to W የምታደርጉት ምንድነው? በመጀመሪያ የዚህኛውን ቫልዩ ለመስራት ሁለቱ ሪአክታንት ኮንስታንት የሆኑበትን ትራያል መምረጥ አለብን። ያ ማለት የመጀመሪያውና ሁለተኛው ትራያል ምንድናቸው? የኤክስ ኤንድ ዋይ ኮንሰንትሬሽን ኮንስታንት ነው ማለት ነው። ስለዚህ 0.001 divided by what? 0.002 which is equal to ይሄንኛውን ቫልዩ እናደርጋለን። concentration of W1 we have what? 0.001 and concentration of W2 we have 0.002 እንደዚህ ተሰጠን። finally rate 1 የተሰጠን 2.1 times the power of minus 4 ነው and rate 2 which is equal to 2.1 times the power of minus 4 ተሰጥቷል ማለት ነው። ስለዚህ order with respect to W ሲሰሩ concentration 1 ይሄኛው ትራያል 1 ላይ ያላችሁ ማለት ነው 0.001 divided by what? 0.002 the power of x ማለት ኦርደሩ ነው ማለት ነው። which is equal to rate 1 over rate 2 that means 2.1 times to the power of minus 4 over 2.1 times to the power of minus 4 ይመጣልናል። ይህ ማለት 1 over 2 the power of x ይመጣል። ይሄ ማለት 1 over 2 the power of x which is equal to 1 ይመጣ ማለት ነው። so x which is equal to 0 because any number the power of 0 1 ስለሚመጣ ማለት ነው። ስለዚህ order with respect to w 0 ይመጣል ማለት ነው። ይሄን በዚህ አይነት መልክ ሰርተና ማለት ነው። order with respect to w ስንባል ያው b ነው መልሳቸው ማለት ነው። አሁን 0 አምጥተና ማለት ነው። ቀጣዩ ጥያቄ what is the rate law ነው የሚለው። ያ ማለት የሁሉንም ሪአክታንት ኦርደሩን መፈለግ አለብን ማለት ነው። ሬት ሎውን ለመጻፍ እያንዳንዳቸው ሪአክታንት የደብሊውንም የኤክስንም የዋይንም መፈለግ አለብን ማለት ነው። ስለዚህ ሁለተኛ እዚህ በደንብ ማየት ያለብን ኦርደር with respect to x ሲሰሩ ይሄኛው ዜሮ ኦርደር ስለሆነ ደብሊው ላይ የጠራው ዜሮ ኦርደር ስለሆነ ምንም አይነት ፋክተር አይኖረውም፣ ሌሎቹ ላይ ምንም አይነት ቻሌንጅ አይኖረውም ማለት ነው። ስለዚህ 0.01 0.003 እነዚህ ሁለቱን ብትመርጡ ዋይ ኮንስታንት የሆነበት 1 እና 3 ነው። ኤክስ ደግሞ በአንደኛው ላይ እና ሶስተኛው ላይ ያሉት ቫልዩዎች አሏችሁ። ሬቱን ይሄን እንጠቀማለን ማለት ነው። ኮንሰንትሬሽን ኦፍ ኤክስ at experiment 1 0.001 ተሰጥቷቸዋል። ኮንሰንትሬሽን ኦፍ ኤክስ at trial 3 which is equal to 0.003 ተሰጥቷቸዋል ማለት ነው። ሌላኛው ደግሞ ሬት 1 የተሰጠ ምንድነው 2.1 times to the power of 2.1 times to the power of minus 4 ይሄ ሬት 1 ነው። ሬት 2 ደግሞ የተሰጣችሁ ሬት 3 6.3 times to the power of minus 4 ነው ማለት ነው። ስለዚህ order with respect to x ሰሩ እንታይጋላችሁ 0.001 over what 0.003 the power of n እንበለው n order ነው ማለት ነው። ያ ማለት 2.1 over 6.3 ይመጣ ማለት ነው። ይሄንን ስታካፍሉ የምታገኙት 1 over 3 the power of n which is equal to 1 over 3 ይመጣላችኋል። so n which is equal to 1 ነው ማለት ነው። order of reaction with respect to x first order ይሆናል ማለት ነው። እሺ ሌላኛው የዚህን ለመስራት ስትፈልጉ ይሄኛው ዜሮ ኦርደር ስለሆነ ይሄን ፎርጌት ማድረግ ትችላላችሁ። ስለዚህ x ደግሞ ፈርስት ኦርደር ስለሆነ x ኮንስታንት የሆነበት
ቦታ እንመርጣለን ማለት ነው። ኤክስ ኮንስታንት የሆነበት ለምሳሌ ኤክስ ኮንስታንት የሆነበት ትሪያል 2 እና ትሪያል 4 ኮንስታንት ነው። ስለዚህ 0.01 ዲቫይድ ባይ ዋት 0.0003 ከ2.1 ጋር አገናኝተን መስራት እንችላለን ማለት ነው። ስለዚህ ወደ መልሳችን እንግባ። concentration of y2 which is equal to 0.001 ተሰጥቶናል and concentration of y4 which is equal to 0.0003 ተሰጥቶናል። rate 2.1 times the power of -4 አለን። rate 4 ደግሞ 6.3 times the power of -5 አለ ማለት ነው። ሶ ይሄን ሲሰሩት 0.001 divided by what 0.0003 the power of x ወይም n በለው which is equal to what 2.1 times to the power of -4 divided by what 6.3 times to the power of -5 ነው። ይህ ማለት ስንጨርስ 1 over what 0.3 the power of n which is equal to 1 over 0.3 the power of 1 ማለት ነው። ስለዚህ n which is equal to 1 መጥቶልናል። ስለዚህ order with respect to y ፈርስት ኦርደር ይሆናል ማለት ነው። ስለዚህ ሁሉንም አግኝተናል። ሬት ሎውን መጻፍ እንችላለን ማለት ነው። ስለዚህ አሁን ሬት ሎውን ስንጽፍ ሬት ሎውን ስጽፉ እንዴት ነው የምታደርጉት? ሬት ሎው ሬት ኮንስታንት ኬ እንድልሶ ኮንስትሬሽን ኦፍ ደብሊው 0 ነው። ምክንያቱም 0 ኦርደር ነው። ሌሎቹ 1 ናቸው ማለት ነው። ኤክስ 1 ነው and also y 1 ነው ያለው ማለት ነው። ስለዚህ x y ይሆናል ማለት ነው። መልሱ ይሄኛው 0 ማን 1 ስለሚመጣላችሁ k times concentration of x the power of 1 y the power of 1 ይመጣ ማለት ነው። ሶ መልሱ b ይሆናል ማለት ነው። question 55 what is the value of rate constant k ነው። rate constant k ለማግኘት ስትፈልጉ ምንድነው የምታደርጉት? ሬት ሎው አለን። ሬት ሎውን በመጠቀም የሁለቱን ብቻ መውሰድ ትችላላችሁ። ዜሮ ኦርደር ኮንሲደሬሽን ዲፔንድ ስለማይሆን የነዚህን የሁለቱን ኤክስ እና ዋይን ኮንሲደሬሽን በመጠቀም ለምሳሌ ሬት ኮንስታንት ኬዋንን እንፈልጋለን፣ ኬቱ እያልን እንፈልጋለን። ያው አቨሬጅ ቫሉ ይታወቃል ማለት ነው ምን ያክል እንደሚመጣ። ስለዚህ መልሱን እንስራው። ሬት ብለን የጠራ ነው from rate law rate which is equal to k times concentration of x the power of 1 times y the power of 1 ያለ ማለት ነው። ስለዚህ k ለማግኘት k means rate 1 over what concentration of x at real 1 times concentration of y at real 1 እናደርጋለን ማለት ነው። በጣም ቀላል ነው። ይሄ k1 ነው። ከዛ k2ንም እንደዚህ ፈልጋላችሁ። k2 rate 2 over what concentration of x at real 2 times concentration of y እሱም እንደዛው ማለት ነው። ቱ ላይ ያለ ትፈልጋላችሁ። እነዚህን ስታስቀምጡ ለምሳሌ የመጀመሪያው ስፈልግ ሬት 1 ማለት 2.1 times to the power of -4 ነው። ኮንሲደሬሽን x1 ብለን የምንጠራው 0.001 ነው። የዚህኛውን በተመሳሳይ 0.001 ነው ያለው። ስለዚህ ይህን ቁጥር አካፍለን 2.1 times to the power of ስንት ይመጣ ማለት ነው? -2 ይመጣልናል። የሁሉም አቬሬጁ ወደ 2 times to the power -2 ላይ ነው የሚቆመው ማለት ነው። ኖ ፖዚቲቭ 2 ማለት ነው። ሶሪ ከታች ያለው ነው። ፖዚቲቭ 2 ይመጣል ማለት ነው። መልሳችን 2.1 times the power of +2 መልስ ይሆናል ማለት ነው። ምን ነው ማለት ነው? ዲ ነው ማለት ነው። 2.1 times the power of 2 ይመጣ ማለት ነው። question 56 if triple the concentration of a single reactant are in a multi-reactant reaction while leaving all of other condition unchanged leads to a 9-fold increase in rate it can be reduced ነው የሚለን። እዚህ ላይ መውሰድ ያለብን ምን አይነት ኦርደር ነው ጥያቄው። ስለዚህ አብረን ነው ምን ጥያቄው ምንድነው? reactant are react with a plus b ሌላ ሊኖር ይችላል። መልቲ ሪአክታንት አሉ give us product b ነው። ዋናው ጥያቄ concentration of a and concentration of b ኮንስታንት ብናደርገው ማለት ነው። concentration of a እና b ኮንስታንት ብናደርገው ነገር ግን concentration of r ኢኒሻሊ የነበራችሁ ለምሳሌ r ብቻ ከሆነ
ቀጣይ ላይ ግን 3R ብታደርጉት ትሪፕል ብታደርጉት ሬቱ ምን ሆነ ማለት ነው 9 ፎልድ ማለት ሬት 1 የመጀመሪያው k ታይምስ ኮንሰንትሬሽን ኦፍ r ብቻ ወሰን ነው ማለት ነው። ይሄ ነበር ያለው። ሌሎቹ ግን ሪአክታንት ኮንሰንትሬሽን ምንድን ማለት ነው ኮንስታንት ነው። ይሄ የመጀመሪያው ነው። ግን ኮንሰንትሬሽን ኦፍ rን ምን ስናደርገው ማለት ነው 3 ታይምስ ስናደርገው ይሄኛው በ9 እጥፍ ጨመረ፣ ሬቱ በ9 እጥፍ ጨመረ ነው የሚለን። ስለዚህ ሬት 2 ብለን የምናስበው which is equal to k times concentration of ሆነ ማለት ነው 3r ተደረገ። በዚህ ሰዓት ይሄኛው ነው ማለት ነው 9 ሬት 1 የመጀመሪያው 9 እጥፍ ማለት ነው which is equal to k concentration of 3 times of r ይሄኛው አለ ማለት ነው። ሬት ኮንስታንቱ ዲስ ኮንስታንት ነው ማለት ነው። ስለዚህ አሁን ከዚህ የምትወስኑ ነገር ምንድን ነው? ኦርደር ዊዝ ሪስፔክት ቱ አር ምን ሊሆን ይችላል ነው ዋና ጥያቄያችን። ስለዚህ ይህን ስትሰሩ በዚህ ላይ አር ነው ያለው ሬት ዋን እና ይሄን ሁለቱን ብታካፍሏቸው ምን ይመጣላቸው ማለት ነው። ይሄን ኢኩዌሽን ለዚህኛው ኢኩዌሽን ብታካፍሉ ዚስ ዋን ኢዝ ኢኩዌሽን 1 ብትሉት ይሄ ደግሞ ኢኩዌሽን 2 ብትሉት ሁለቱን ብናካፍል የምናገኘው ምን ይሆናል ማለት ነው ሬት 1 over what 9 times rate 1 which is equal to k times r over what k times 3r ይመጣ ማለት ነው። ስለዚህ ይሄንን ስናቃልል 1 over 9 which is equal to 1 over 3 ነው ማለት ነው። ይህም ማለት 1 over 3 the power of 2 which is equal to 1 over 3 ይመጣል። ስለዚህ የአር ኦርደሩ ስንት ነው ማለት ነው 2 ነው ማለት ነው። ፓወሩ በምን ያክል ነው ራይዝ ያደረገው በ2 ነው ማለት ነው። ስለዚህ ኦርደሩ በዛ አይነት መልክ ማስቀመጥ እንችላለን ማለት ነው። ሬት which is equal to ለዚህ ጥያቄ ምን ነው ማለት ነው a the complete rate law k times of r ብቻ ነው የሚለን ያ ማለት ፈርስት ኦርደር ነው እያለን ነው። b that the complete rate law is rate which is equal to k times r the power of 2 ነው የሚለን። እዚህኛውን መልሳችን ይሄ ሊሆን አይችልም ሰከንድ ኦርደር ነው። ግን ዋናው only that order with respect to r is 2 ነው የመጣልን with respect to r ብቻ 2 ነው ብለን ልንመልስ የምንችል ምክንያቱም የሌሎቹን ልንሰራ አልቻልንም። እነሱ ኮንስታንት ያንደኛው ማለት ነው መልቲ ሪአክታንት ሲሰጣችሁ ያንዱን ኮንስታንት ወይም የሌሎቹን ኮንስታንት አድርጋችሁ ያንዱን መፈለግ ነው። ስለዚህ order with respect to r is 2 ይሆናል ማለት ነው መልሱ። ይሄን ይመስላል። question 57 consider the Arrhenius equation given below and mark the correct option k የአርሄነስ ኢኩዌሽን የተሰጥቷችኋል ኮሬክት ኦፕሽኑን ነው ፈልጉ የተባል ነው ማለት ነው። አርሄነስ ኢኩዌሽን ላይ ስመጡ k which is equal to አርሄነስ ኮንስታንት a times is the power of minus ea over what rt ነው ያለን። ስለዚህ እዚህ ቦታ ላይ ሬት ኮንስታንት k directly proportional to is the power of what minus 1 over t and k inversely proportional to ምን ማለት ነው is the power of minus ea ነው የሚመጣው ማለት ነው። ይሄ እንዴት ሊሆን ይችላል? ይሄኛውን ሪአሬንጅ ስታደርጉት እንደዚህ ነው የሚመጣው k ያው ፕሮፖርሽናል ኮንስታንት እንዳለ ሆኖ k directly proportional to is the power of t ጋር አንድ አይነት ይመጣላቸዋል። ይሄ ማለት ሁለቱ አንድ ናቸው። ስለዚህ ቴምፕሬቸሩ በጨመረ ቁጥር ሬት ኮንስታንቱ ይጨምራል ማለት ነው። ይሄኛው ግን k በዛ አይነት መልክ ነው 1 over is the power of ea ስለሚሆን አክቲቬሽን ኤነርጂ በጨመረው ቁጥር ሬት ኮንስታንቱ ይቀንሳል። ቴምፕሬቸር በጨመረው ቁጥር ግን ሬት ኮንስታንቱ ምን ያደርጋል ማለት ነው ይጨምራል ማለት ነው። ስለዚህ ወደ መልሳችን ሲገባ a rate constant increase exponentially with increasing activation energy ሊሆን አይችልም and decreasing temperature no. Rate constant increase exponentially with decreasing activation energy and decreasing temperature no. Activation energy decrease but temperature increase. C rate constant increase exponentially with decreasing activation energy and increasing temperature. So the answer is C ማለት ነው። C መልሱ ይሆናል ማለት ነው። ስለዚህ ላይ የምታዩትም ይች ነገር ነው ማለት ነው። According to Arrhenius equation you have which indicates that an activation energy decrease, rate constant increase and as temperature increase
ሬት ኮንስታንት ወይም ሬት ኦፍ ሪአክሽን ምን ያደርጋል ማለት ነው? ኢንክሪዝ ያደርጋል ይለናል ማለት ነው። ኩዌስችን 58 in the single component constant system if degree of freedom is 0 maximum number of phase that can coexist ነው የሚለን። ስለዚህ ይህን ለመስራት ምንድን የተሰጠን ሲንግል ኮምፖነንት ሰጥቶናል። ዲግሪ ኦፍ ፍሪደሙ ደግሞ 0 ነው እና ማክሲመም ነምበር ኦፍ ፌዙ ምን ያክል ነው ነው ጥያቄው። ስለዚህ ይህ ማለት ዲግሪ ኦፍ ፍሪደም ስትሰሩ እናንተ which is equal to c minus p plus 2 ነው ማለት ነው። ሲ ብለን የጠራነው ኮምፖነንት ነው። ኮምፖነንቱ ሲንግል ኮምፖነንት ነው ብለና 1 ማለት ነው። የተጠየቅነው ፌዝ ነው። ፌዙ ተጠይቀናል። ዲግሪ ኦፍ ፍሪደሙ ምን ተብለናል ማለት ነው? 0 ነው እና ፌዙ ምን ያክል ሊሆን ይችላል ማለት ነው። 0 which is equal to ኮምፖነንት 1 minus what ፌዝ p plus 2 እናደርጋለን። ይህ ማለት እዚህ ላይ የሚመጣልን ምንድነው? ፌዝ which is equal to 3 ይመጣል ማለት ነው እና መልሱ ፌዙ 3 ነው ማለት ነው። so the answer is C ማለት ነው። question number 59 which of the following statement is true about ester? ester ብለን የምንጠራው ምንድነው? A ester form intermolecular hydrogen bonding to each other ester intermolecular hydrogen bond አንዱ ካንዱ ሊሰራ አይችልም ማለት ነው። B ester molecule can form intramolecular hydrogen bond intramolecular የሚባል ሃይድሮጅን ቦንድ የለም ሲጀመር ማለት ነው። because hydrogen bond it is special covalent bond ነው or polar bond ነው። ያ ደግሞ ማለት bond between hydrogen with fluorine hydrogen with oxygen hydrogen with nitrogen ነው ማለት ነው። C ester has higher boiling point than those alcohol of comparable molecular weight ነው የሚለው። ester has higher boiling point than those alcohol of comparable what molecular weight ይለናል። አይደለም ምክንያቱም አልኮሆል ሃይድሮጅን ቦንድ ያለው ኢስተር ግን ሊኖራቸው ኢስተር ሞለኪል ካንኖት ፎርም ኢንትራ ሞለኪላር ሃይድሮጅን ቦንድ ነው እና መልሱ ዲ ነው ማለት ነው። ትሩ የሆነው ኢስተር በፍጹም ምን መፍጠር አይችልም ማለት ነው። ኢንትራ ሞለኪላር ሃይድሮጅን ቦንድ መፍጠር አይችልም። ኢንትራ ማለት ኢት ኢዝ ኬሚካል ቦንድ ነው ባይ ኔቸር። ኢንተር እና ኢንትራን መለየት እንችላለን። ለምሳሌ ኢስተር ብለን የምንጠራው አር ካርበን ዳብል ቦንድ ኦክሲጅን ኦ አር ነው። ስለዚህ ይሄ አንዱ ኢስተር ሞለኪል ነው። ሌላኛው ኢስተር ሞለኪል ደግሞ አር ካርበን ዳብል ቦንድ ኦክሲጅን ኦ አር ነው ያላቸው። ቢትዊን ዘም ሃይድሮጅን ቦንድ ሊፈጥር አይችልም። ምክንያቱም ያለው ስትራክቸር ነው የሚመስለው ዜር ኢዝ ኖ ሃይድሮጅን ሂር። ኢንተራም ስትወስዱ ይሄን አንዱ ሞለኪል ብቻ መመለከቱ። ኢንተር ማለት ቢትዊን ሞለኪል ነው በሁለቱ መካከል። ኢንትራ ማለት ደግሞ አንዱ ሞለኪል ስትመለከቱ ይሄኛው ካርበን ግሩፕ ነው። ይሄ ካርበን ግሩፕ ከዚህ ኦክሲጅን ጋር ምንም አይነት ኢንትራ ሞለኪላር ሃይድሮጅን ቦንድ ሊፈጥር አይችልም ማለት ነው እና መልሱ ዲ ነው ማለት ነው። question 60 fat and oil develop unpleasant odor due to what rancidity ነው። rancidity የሚባል ባህሪ ያላቸው A rusting B solidification C evaporation D rancidity መልሱ rancidity ነው ማለት ነው። question 61 in a chemical term soap can be described as salt of carboxylic acid. A simple ester of fatty acid not ester but salt of organic compound ልንለው እንችላለን። B salts of carboxylic acid yes እናየዋለን። C long chain fatty acid no D base formed from glycerol እና ወደ መልሱ ስንገባ በመጀመሪያ ፋት አሲድ ብለን የምንጠራቸው አር ካርበን ዳብል ቦንድ ኦ እዚች ላይ CH2 ትኖረናለች ማለት ነው። ይሄኛው እንደመልሶ ሌላ CH ይኖረዋል ከዛ CH2 እነዚህኞቹ ኢስተር ግሩፖች ናቸው ማለት ነው። ኢስተር ግሩፕ ናቸው። ይሄኛውም በዛ አይነት መልክ ነው ያሉት ማለት የተለያዩ ካርቦኖች ነው ይቻላሉ ፕላስ ዋት 3 ሞል ኦፍ ሶዲየም ሃይድሮክሳይድ ስናደርግ የምናገኘው ሳልት ይሄኛው ግላይሰሮል ፎርም ያደርግና የቀረው ፓርት 3 ሞል ኦፍ ዋት ሶዲየም ሳልት ነው የሚፈጥረው። ስለዚህ ሳልት ኦፍ ካርቦክሳይሊክ አሲድ ምክንያቱም ካርቦክሳይሊክ አሲድ ማለት ፋቲ አሲድን ፎርም የምናደርግበት ነው ማለት ነው። ስለዚህ መልሱ ይሄን ይመስላል ማለት ነው። question 62 current of 3 ampere passed through a solution of gold
4 ማለት ነው gold 4 chloride ion using solid electrode and it is deposit 1.234 gram of solid. The time of what electrophile is ነው የሚለን the time of electrophile is ነው የተጠየቅነው ታይም ነው የተጠየቅነው እንዴት እንስራ አብረን ነው በመጀመሪያ ማስ ዲፖዚት አት ካቶድ ኦር አኖድ which is equal to molecular mass times current times t in second divided by what number of electron times what farad f ነው ያለው ሞለኪላር ማሱ ለምሳሌ ሞላር ማስ ብለን የምንጠራው የጎልድ ራሱ አለልን ማሪ 197 የጎልድ ማስ ይኖራል መልቲፕላይ ባይ ዋት ከረንት 3 አምፒር ታይምስ ቲ የተጠየቅነው ታይም ነው ዲቫይድ ባይ ዋት ነምበር ኦፍ ኤሌክትሮን ጌን ኦር ሉዝ ማለት ጎልድ 4 ክሎራይድ አዮናይዝ በሚሆንበት ጊዜ Au+3 ማለት Au+4 ነው ያለው ሶ ኤናችን እዚህ ላይ 4 እንጠቀም 4 ታይምስ ዋት ፋራድ 96500 ታደርጋላችሁ የማለት ዲፖዚት የሆነው ማስ ተሰጥቶናል ዲፖዚት የሆነው ማስ 1.234 ግራም የተሰጠን which is equal to this number ነው የሚሆነው ያማት 197 times 3 times t divided by what 4 times 96500 ነው ስለዚህ ስናቃልለው ይሄን ሪስፕሮካል አድርጋችሁ ሲሰሩ መጨረሻ የምታገኙት የታይም መጠን ስንት ነው ማለት ነው 806 ሰከንድ ይመጣላችኋል 806 ሰከንድ ይመጣላችኋል ማለት ነው ታይም ብቻውን ስታስቀሩ የመተገላብጦሽ አብዝታችሁ ማለት ነው ሶ መልሱ ላይ ሲገቡ ቢ ሆና ማለት ነው question 63 which of the following process is not used in the conversion of pig iron to steel ነው የሚለው a Bessemer converter yes b basic oxygen process ይቻላል C open furnace ይቻላል ግሬቴን ማንበብ ትችላላችሁ D Ostwald process ይሄ ናይትሪክ አሲድ የሚመረትበት ፕሮሰስ ነውና መልሱ D ነው ማለት ነው question 64 how many mole of water are required to produce 4.5 mole of nitric acid according to the following reaction ነው የሚለው ሪአክሽናችን የተሰጥቷል ይሄን ሪአክሽን ግን ምን ማድረግ አለብን ማለት ነው ባላንስ ማድረግ አለብን ማለት ነው ባላንስ ስናደርገው የምናገኘው ሪአክሽን ባላንስ ስናደርገው እቺን 3 ብታደርጓት and also ሌላኛው ደግሞ ይሄን 2 ብታደርጉት ባላንስ ይሆናል ማለት ነው how many mole of water ነው የተባልነው ፎርሙላ ኦፍ ናይትሪክ ኦክሳይድ አሲድ ናይትሪክ አሲድ ማለት ይሄኛው ማለት ነው ስለዚህ 4.5 ብናደርግ ይሄንን x ብትሉት ማለት ነው so 4.5 divided by what 2 which is equal to x over 1 ብታደርጉ x which is equal to 2.25 ይመጣላችኋል ስለዚህ ሞል ኦፍ ዋተር ሪኳየር የሚሆነው 2.25 ሞል ነው ማለት ነውና መልሳችን ይሄ ይሆናል ማለት ነው ምንድነው ማለት ነው b ነው ማለት ነው question 65 what is the mass of sodium hydroxide required to neutralize 49 gram of sulfuric acid ነው የተሰጠነው 49 gram of sulfuric acid ሶዲየም ሃይድሮክሳይዱ ምን ያክል ነው እና ወደ ጥያቄ ስገባ 2 mole of sodium hydroxide react with sulfuric acid give us what sodium sulfate plus 2 mole of water ይመጣልና ማለት ነው እና ጥያቄው how many gram of sodium oxide required to neutralize 49 gram of sulfuric acid ነው ስለዚህ እንደዛ ጋር ታስቀምጣላችሁ so 49 gram of sulfuric acid divided by what molar mass of sulfuric acid 1 times what 98 1 ያደረኩት stoichiometrical coefficient ነው which is equal to x over what 2 into 40 molar mass of sodium hydroxide ማለት ነው so ይሄን ስናቃልል የምናገኘው የሶዲየም ሃይድሮክሳይድ ማስ አስፈላጊ የሚባለው የሶዲየም ሃይድሮክሳይድ ማስ ስንት ይሆናል ማለት ነው ምርጫ ላይ ይሄ ማለት 1/2 ነው የሚመጣላችሁ የ1/2 ስለሚመጣላችሁ 2x ነው ስለዚህ 40 ግራም ነው የሚያስፈልጋችሁ ማለት 40 ግራም ያስፈልጋችሁ so a 80 gram b 40 gram so the answer is b 65 ላይ መልሳችን ምንድነው ማለት ነው b ነው ማለት ነው question number 66 which condition is invalid at standard temperature and pressure ነው የሚለው a 1 mole of any gas measured 22.4 liter yes b the pressure is 760 mm mercury ነው ያለን ትክክል ነው c the temperature is 273 kelvin yes d 1 mole of any gas measure a volume of 1 liter is not correct so the answer is d
ዲ ማለት ነው። ኢንቫሊድ የተባለው ዲ ነው ማለት ነው። ሌሎቹ ትክክል ናቸው ማለት ነው። ኩዌስችን 67 when 10 gram of hydrogen react with 1.8 gram of nitrogen according to the given reaction below ይሄ ሪአክሽን ቢሰጠ ማለት ነው። እና ጥያቄው ምንድነው? ያው ትሩ የሆነው መለየት ነው። ስለዚህ ይሄ ደግሞ የሁለቱም ሪአክታንት ሃይድሮጅን 10 ግራም ናይትሮጅን ደግሞ 18 ግራም ሰጥቷቸዋልና አሞኒያ ፕሮዲዩስ ይሆናል። ስለዚህ ከዚህ በኋላ ያሉት ምርጫው ሊሚቲንግ ሬጀንት፣ ኤክሰስ ሬጀንት የሚባሉ ለመስራት ግዴታ አይደንቲፋይ ማድረግ መቻል አለብን ማለት ነው። ስለዚህ የተሰጠ ምንድነው? ናይትሮጅን ሪአክት ዊዝ 3 ሞል ኦፍ ሃይድሮጅን ጊቭ አስ ዋት 2 ሞል ኦፍ አሞኒያ ነው እና የናይትሮጅን 18 ግራም ተሰጥቶናል። የናይትሮጅን ደግሞ 10 ግራም ተሰጥቶናል። ስለዚህ የሁለቱም ሪአክታንት ማስ ሲሰጣችሁ እናንተ ማድረግ ያለባችሁ ሊሚቲንጉን እና ኤክሰሱ መለየት አለባችሁ። ይሄን ለማድረግ ደግሞ አብረን እንመልከት። ይህ ማለት ሪአክሽኑ ሁለት ጊዜ ጻፉት። ናይትሮጅን ሪአክት ዊዝ 3 ሞል ኦፍ ሃይድሮጅን ጊቭ አስ ዋት 2 ሞል ኦፍ አሞኒያ ብዬ ጽፋለሁ። ያን ሪአክሽን። ሁለተኛው ሪአክሽን በተመሳሳይ ናይትሮጅን ሪአክት ዊዝ 3 ሞል ኦፍ ሃይድሮጅን ጊቭ አስ ዋት 2 ሞል ኦፍ አሞኒያ እላለሁ ማለት ነው። ስለዚህ በዚህኛው ምን ያክል አሞኒያ እንድትመረተ ልፈልግ። ለምሳሌ በናይትሮጅን በ18 ግራም ምን ያክል ይመረታል፣ በሃይድሮጅንም በ10 ግራም ምን ያክል አሞኒያ ይመረታል። ከዛ ትልቅ የተመረተበት ኤክሰስ ነው፣ ትንሽ የተመረተበት ደግሞ ሊሚቲንግ ነው ማለት ነው። ስለዚህ 1.8 ግራም ዲቫይድ ባይ ዋት ሞላር ማስ ኦፍ ናይትሮጅን ኢት ኢዝ 28 which is equal to x over what 2 into 17 አደርጋለሁ ማለት ነው። ይሄንን ሲጨርሱ x which is equal to የሚመጣላችሁ 21.6 ግራም ታገኛላችሁ። እዚህ ደግሞ ሲመጡ 10 ግራም ዲቫይድ ባይ ዋት 3 into 2 which is equal to x over what 2 into 17 ታደርጋላችሁ። እዚህ ደግሞ የምታገኙት የx ቫልዩ 56.67 ግራም ታገኛላችሁ ማለት ነው። 56 እናገኛለን ከዚህኛው። ስለዚህ ሃይድሮጅን ኤክሰስ ሬጀንት ነው ኤንድ ናይትሮጅን ደግሞ ሊሚቲንግ ሬጀንት ነው። ለምን የተመረተውን ፕሮዳክት ነው። ለምሳሌ how many gram of ammonia will be produced when 18 gram of nitrogen react with 10 gram of hydrogen የምትባለው so the answer is 21.6 gram ነው ይሄኛው የምትሉት ማለት ትንሽ ነው የምትመርጡት። ምክንያቱም the amount of product produce ዲፔንድ የሚሆነው በሊሚቲንግ ሬጀንት ነው። so ሊሚቲንግ ሬጀንቱ ማን ይሆናል ማለት ነው? ሃይድሮጅን ነው። so nitrogen is excess not see nitrogen is limiting reagent yes hydrogen is limiting reagent አይቻልም። the reaction is at equilibrium እሱም እኛ የምናውቀው ጉዳይ የለም ማለት ነው እና መልሱ ሲ ነው ማለት ነው። ምን ሆነ ማለት ነው? nitrogen is limiting reactant. question 68 32 gram of methane burn in oxygen according to the following reaction a methane react with 2 mol of oxygen give us carbon dioxide plus water ነው የሚለን። ስለዚህ ይሄን ለመስራት what is the percentage yield if 60 gram of carbon dioxide is formed ነው የሚለን። 32 ግራም ሚቴን በኦክሲጅን በርን ብናደርገው ይሄን ሪአክሽን ቢሰጣችሁ እዙ መስራት እንችላለን። በመጀመሪያ ምን ታደርጋላችሁ? ቲዮሬቲካል ይልድ ትፈልጋላችሁ። ለምሳሌ 32 ግራም ባላንስ ነው ሪአክሽኑ። ይሄን ተጠቅመን ምን ያክል ፐርሰንቴጅ ኦፍ ካርቦን ዳይኦክሳይድ ስለተባለ ምን ያክል ካርቦን ዳይኦክሳይድ እንደተመረተ ኤክስ ብለን እንፈልጋለን። ስለዚህ 32 ኦቨር ዋት ሞላር ማስ ኦፍ ዚስ ዋን ኢዝ 16 which is equal to x over 44 ነው። ይሄ ማለት ደግሞ 2 which is equal to x over 44 ይመጣላችኋል። so x which is equal to 88 መጣ። theoretical yield of carbon dioxide is 88 ነው ማለት ነው። 88 ስለዚህ 88 እንወስዳለሁ ይሄንኛው ማለት ነው። ሌላኛው ይሄን 88 ከወሰድኩኝ ጊቭን እዚህ የተሰጠናል የካርቦን ዳይኦክሳይድ ማስ 60 ግራም ኦፍ ካርቦን ዳይኦክሳይድ አክቹዋል ይልድ ነው ማለት ነው። ፐርሰንቴጅ ይልድ መፈለግ እንችላለን። ጊቭን actual yield which is equal to 6 gram and theoretical yield ስንት ማለት ነው? 88 ግራም ተሰጥቶና ማለት ነው። so percentage yield ስንፈልግ ምን ማለት ነው? actual yield over what theoretical yield multiply by what 100 ነው የምታደርጉት። ያ ማለት 60 ሲካፈል ለ88 ስንት ማለት ነው? 67% ማለት ነው። 67% ነው መልሳችን። ለዚህ ጥያቄ 67 ነው እና መልሱ 67.6 ነው። 67 የሚለው ያው 68 ማለት ነው። so the answer is C ማለት ነው። ይሄን በዚህ አይነት መልክ ሰርተናል።
question 69 which of the following is primary alcohol የሆነ የትኛው ነው ጥያቄው primary alcohol ደግሞ ለምሳሌ ቱ ቡታኖ ስትባሉ CH3 CH2 CH2 ይሄ ቱ ቡታኖል ይባላል CH3 ሶሪ ቱ ቡታኖል ይሄን ይመስላል ይሄ ደግሞ ማለት ሰከንደሪ አልኮል ነው ቱ ቡታኖል ማለት ፕራይመሪ ነው 3 ሄክሳኖል ስትባሉ ደግሞ CH3 CH2 CHOH ማለት ነው CH2 1 2 3 4 CH3 ይሄ ማለት ነው ይሄ ደግሞ ምንድነው ማለት ነው 3 ሄክሳኖል ብለን ጠራው ሰከንደሪ አልኮል 1 ፔንታኖል ግን CH3 CH2 5 ካርበን CH2 OH ማለት ነው ይሄ ደግሞ ፕራይመሪ አልኮል ይባላል ማለት ነው መልሱ C ሆና ማለት ነው question 70 which one is major reaction of alkene ነው የአልኪን ሜጀር ሪአክሽኑ አዲሽን ሪአክሽን ነው እሺ ስለዚህ አዲሽን ሪአክሽን ብላችሁ መመለስ ትችላላችሁ question 71 complete the composition of pentane give us carbon dioxide and water A water and carbon dioxide B carbon monoxide and carbon dioxide C carbon dioxide and water so the answer is C ሳይሆን ያው B ነው እዚህ ላይ ተቀመጠው B ብላችሁ መሰረት ትችላላችሁ መልሱ B ነው ማለት ነው 72 cycloheptane has an isomer formula to what that of ENE ካላቸው ከሄፕቲን ጋር አንድ አይነት ነው ማለት A ሄፕቴን አይሆንም B ሄፕታይን አይቻልም C ሄፕቲን ኖ B ሄፕቲን D ሳይክሎሄፕቲን እና መልሱ ሄፕቲን ነው ይሄኛው እዚህ ላይ በደንብ መያዝ ያለባችሁ አልኪን CnH2n ፎርሙላ ሲኖራቸው ሳይክሎአልኬንም CnH2n ፎርሙላ አላቸው ማለት ነው በዚያ መልክ መያዝ ትችላላችሁ question 73 hydrogen of propane ሳይሆን ፕሮፒን በሏችን hydrogen of propane forms propanol A ነው መልሱ ፕሮፓኖል ነው hydrogen of propane ፕሮፓኖልን ፎርም ያደርጋል ማለት ነው 74 the common feature found in all unsaturated hydrocarbon ማለት unsaturated hydrocarbon ማለት multiple bond ያላቸው ማለት ነው ስለዚህ one or more carbon double bond ብቻ አይደለም B one or more carbon triple bond ብቻ አይደለም C one or more carbon multiple bond so the answer is C ይሆናል ማለት ነው question 75 a cycloalkane having only carbon single bond will have the general formula cycloalkane ሆኖ ማለት ነው CnH2n ነው መልሱ A CnH2n plus 2 B CnH2n ነው እና መልሱ B ነው ማለት ነው C CnH2n minus 2 D CnH2n minus 4 ይሄ ሆነ ማለት ነው question 76 እና መልሳችን ለዚህኛው ጥያቄ CnH2n ነው B ነው ማለት ነው 76 the correct IUPAC name for this compound 1 2 3 4 ታደርጋላችሁ ስትሰሩ እዚህ ላይ 1 2 3 4 ነው ያለን ዋናው ነገር 1.3 ቡታዳይን so the answer is B ማለት ነው question 77 ሲስተራንስ አይዞመር is possible for which of the following alkenes ነው የሚለን እዚህ ላይ ስትመለከቱ የመጀመሪያው ካርበን ላይ ሲሆን ሲሚላር የሆኑ ግሩፖች አታገኙምና ሲስተራንስ አይዞመር ሊሰራ አይችልም ይሄኛው ሲስተራንስ አይዞመር ይሰራላችኋል በተለይ መጀመሪያው ካርበን ላይ ከሆነ ብዙ ጊዜ ሲስተራንስ አይዞመሮችን ማለት የሚቀመጡላችሁ እንትኖችን ስትወስዱ የምሳሌ የዚህኛው በወስዱ C ሃይድሮጂን በዚህም አንድ ሃይድሮጂን ከዛ CH3 ነው የሚለው ዳብል ቦንድ ያለበት ቦታ ይስተውሉ ስለዚህ ሶስት ሲሚላር ነገሮች አሉ መሆን የነበረበት two pair different things ነው ያለባቸው ያንንዳቸው ፔሮች አንድ አይ መሆን አለባቸው ለምሳሌ ቢን ስትወስዱ ሚታይል አለ ሃይድሮጂን አለ ኤንዶስ ሚታይል አለ ሶ አይዞመር ሊሰራላችሁ የሚችለው ሲስተራንስ አይዞመር B ነው ማለት ነው እና question 78 which of the following reactant can be used to convert an alkene to an alkane ነው የሚለው አልኪን ወደ አልኬን ያው ሃይድሮጂን ነው hydrogenation of alkene produce alkane ነው እና መልሱ A ነው ማለት ነው የመጨረሻው ጥያቄ Markovnikov rule is required to predict the products in the reaction between hydrochloric acid and what A this one ይሄ Markovnikov rule አይሰራም ምክንያቱም ሃይድሮጂን ነምበራቸው በዳብል ቦንዱ ጋር ያለው ኢኳል ነው ማለት ነው አይሰራም B
ይሄኛውም ኢኳል ነው አይሰራም። ሲ ይሄ ይሰራ ማለት ነው። ምክንያቱም ይሄኛው ብዙ ሃይድሮጅን አለው፣ ይችኛቱ ግን አንድ ሃይድሮጅን አለው እና መልሱ ሲ ነው ማለት ነው። ዲ በፍጹም ማርኮቭኒኮቭ ሩል አያስፈልገንም ማለት ነው። እና ስላዳመጣችሁ አመሰግናለሁ። መልካም ፈተና ይሁንላችሁ። ስላዳመጣችሁ ያው ቸር ሰንብቱ።